ሰላም ጤና ይስጥልኝ ውድ የተከበራችሁ የተወደዳችሁ የቲጂ እንግሊሽ ኤንድ ኮምፒውተር ፎር ኢትዮጵያንስ ተመልካቾቼ የዘወትር ተማሪዎቼ እንዲሁም ዛሬ ክሊክ አድርጋችሁ የምታዩኝ አዲስ ተመልካቾቼ የፕሮግራሙ አዘጋጅ ትዕግስት ዘለቀ ነኝ። ዌልካም ቱ ዘ ፕሮግራም። እንግዲህ መደበኛ ተማሪዎቼ እንደምታውቁት አሁን የእንግሊዘኛውን ግራማቲካሊ ጨርሰን ወደ ንግግር ኦሬዲ ጀምረናል። ራሳችንን ማስተዋወቅ፣ አዲስ ሰው መተዋወቅ የምናቀውን ሰው ስናገኝ ከዚህ በፊት እንዴት ሰላም እንደምን በጣም ቀለል አድርጌ ያስተምራችኋለሁ። አሁን ዛሬ ደግሞ የማስተምራችሁ ዛሬ ንግግሩን አይደለም የምንነጋገረው። ዛሬ ፖይንቶቹን የምንነጋገርበትን ፖይንቶች ፋሚሊየር እንድትሆኑ እነሱን ምን እንደሚሆኑ፣ ለምን እንደሚያገለግሉ፣ መቼ እንደሚገቡ በሪል ላይፍ ንግግሩ እንዴት እንደምንነጋገር የሚቀጥለው ሳምንት እንሰራለን። ያው ከቨሬ ላይ እንዳያችሁ ዛሬ appointment, booking, reservation, confirmation and cancellation እነዚህ 1 2 3 4 5 ወርዶች የምንጠቀመው ለመቼ ነው? ለምንድን ነው? አንድ ነገር ሪዘርቭ ስናደርግ፣ ቡክ ስናደርግ ኤርላይንስ ቲኬት ይሆናል፣ ሆቴሎች ይሆናሉ፣ ቀጠሮ ዶክተር ለማየት ወይም በተለያየ መንገድ አንድ ሰዎች ጋራ ኮንታክት ልናደርግ ልንነጋገር ስለ አንድ ጉዳይ ልናወራ ዲስከስ ልናደርግ ልንወያይ ስንል መጀመሪያ የምናደርጋቸው ቅድመ ተከተሎች አሉ እና አሁን እነዚህን አንድ በአንድ እናያለን ማለት ነው። አሁን በቀጥታ ወዴት እንሄዳለን? what is the difference between booking appointments and reservation? እነዚህ ሶስት ልዩነቶቹን ብዙም ከባድ አይደለም፣ እንናገረዋለን፣ እንሰራበታለን፣ እንኖርበታለን። ነገር ግን ልዩነቶቹን ደግሞ አውቀን መነጋገር፣ በተለይ እንግሊዘኛ መነጋገር ጀማሪ ለሆናችሁ ለኔ ተማሪዎቼ እነዚህ ነገሮች በቀላሉ ልዩነታችሁን ስታውቁ ነገ ከነጎዲያ እነዚህን ወርዶች ስትጠቀሙ ያለ ፍርሃት ያለ መሸማቀቅ ወይኔ ትክክል አይደለም ትክክል ነኝ ሳትሉ በቀጥታ ትናገሩታላችሁ ማለት ነው። Knowledge is power, isn't it? Okay, let's dive in it. The appointment is especially to meet a person, certain places, time, or some purposes. ምንድነው የእንግሊዘኛው ዴፊኒሽን የሚለው? The appointment is specifically to meet a person in certain places, times, for some purposes. ይሄ ማለት ምንድነው? አፖይንትመንት የምንይዘው የምናደርገው ቀጠሮ የምናደርገው ሰዎችን አንድ ቦታ በተወሰነ ሰዓት በተወሰነ ቀን በተወሰነ ቦታ ለተወሰነ ጉዳይ ሚት ስናደርግ ሚት ከማድረጋችን በፊት ቀጠሮ እንይዛለን። we will make appointment. easy. ሁለተኛው ትርጉሙ ደግሞ appointment is an act of assigning a job for position to someone. አሁን ይሄ ምንድነው? አንድ ሰው appointed ሆነ ሲባል ተሾመ ለማለትም appointment እንግሊዘኛው እንጠቀምበታለን እና ምክንያቱም appointment reservation ብቻ ነው ካልኳችሁ አደነጋግራችኋለሁ። ይሄ ሁለተኛው ትርጉሙ ነው እና አንድ ሰው appointed ሲሆን ለአንድ ሹመት ለአንድ ቦታ ለአንድ የሥራ ክፍል appointment ሆነ ወይ appointed ሆነ እንላለን። እሱን ለአንደርስታንዲንግ እንግዲህ ያመጣሁላችሁ። አሁን አፖይንትመንትን ጨርሰናል። አፖይንትመንትን በተወሰነ ሰዓት በተወሰነ ቦታ ሰው ለማግኘት ሰው ለማነጋገር የምንጠቀምበት ነው ብለናል። Okay. Reservation and bookings are when we want a service a particular time place in advance. ሪዘርቬሽን እና ቡኪንግ ደግሞ አንድ ሰርቪስ ለማድረግ አንድ ሰርቪስ ስንፈልግ አየር መንገድ ይሆናል፣ ሆቴል ቡኪንግ ይሆናል፣ ሬስቶራንት ቡኪንግ ይሆናል። ያንን ሰርቪስ ስንፈልግ ቡክ የምናደርገው ሪዘርቭ የምናደርገው ፓርቲኩለር ፕሌስ ፎር ፓርቲኩለር ፐርፐስ ኢን አድቫንስ። ሆቴል ከመሄዳችን በፊት፣ ሬስቶራንት ከመሄዳችን በፊት፣ አየር መንገድ ከመሄዳችን በፊት ምን እናደርጋለን? ሪዘርቬሽን ወይም ቡኪንግ ያስፈልገናል ማለት ነው። Make an appointment, booking and reservation be made in person, email, text and over the phone.
እነዚህ እንግዲህ ሜይን 4 መንገዶች አፖይንትመንት የምንይዝበት፣ ሪዘርቬሽን የምናደርግበት፣ ቡኪንግ የምናደርግበት መንገድ ነው። ኢን ፐርሰን ማለት እዛው ቦታው ሪዘርቬሽን የሚያደርጉልን ሰዎች ጋር ሪዘርቬሽን የምናደርግበት ቦታ ሄደን ለነገ ለከነገ ወዲያ ለዚህ ቀን እከሌን ማየት ፈልጋለሁ ወይም ሪዘርቭ ማደርጋለሁ ቦታ ብለን ስንሄድ ነው። ኢሜል ደግሞ በኢሜል እንልካለን። በኢሜል አንድ ቦታ እንደዚህ ቦታ በዚህ ቀን መምጣት ፈልጋለሁ ብዬ ሪዘርቭ አደርጋለሁ። ከዛ ያ ሪዘርቭ አደርጋለሁ ወይ ቡክ አደርጋለሁ ወይ አፖይንትመንት ሜክ አደርጋለሁ። ከዛ በኋላ ትችያለሽ አትችይም፣ የለም በዚህ ሰዓት አንችልም፣ በዚህ ሰዓት ነው የምንችለው ብለው ሲሉኝ ከዛ እኔ ከተስማማኝ ያንን እንደገና ኦኬ በዚህ ሰዓት ያለው ይስማማኛል ብዬ ስል ኦኬ እና ሪዘርቭ አድርገንልሻል፣ ቡክ አድርገንልሻል አፖይንትመንትሽን፣ ሪዘርቬሽንሽን ወይም ቡኪንግሽን ብለው ሲመልሱልኝ አሁን በዛ መሰረት እሱ ደግሞ ኮንፈርሜሽን ይባላል። ወደኋላ መጣበታለሁ። አሁን ኮንፈርም አድርገው በኢሜል ሲልኩልኝ በዛ በተባለው ሰዓት እዛ ጉዳይ ሄዳለሁ። ቴክስትም ብዙ ፎርማል አይደለም፣ ግን አሁን በአሁኑ ጊዜ ከኢሜል እና ከሌሎች ነገሮች ሁሉ ቴክስት በጣም አቴንሽን እያገኙ ነው። ለምሳሌ እኔ አሁን ቴክስቴን ሚስ አላደርግም፣ ግን ብዙውን ጊዜ ሚስድ ኮሎችን ሚስ አደርጋለሁ። ኢሜይልንም ኤቭሪ ዴይ ኤቭሪ ታይም ኤቭሪ ሚኒት አላነብም። ቴክስት ግን ብዬ ቴክስት በጣም ኢፌክቲቭ እየሆነ ነው። እርግጠኛ አይደለሁም ለሪዘርቬሽን እና ለቡኪንግ ለአፖይንትመንት ያለ የምንጠቀምበት ግን እንጠቀምበታለን፣ ግን እርግጠኛ አይደለሁም። ኦቨር ደ ቴሌፎን ደግሞ ዳት ኢዝ ኖርማል። በሚቀጥለው ሳምንት በጣም የምንሰራበት እንዴት በቴሌፎን አፖይንትመንት እንደምናደርግ ሪዘርቬሽን እንደምናደርግ እና ቡኪንግ እንደምናደርግ የምናየው ነው። እሱ ደግሞ ደውሎ ቦታው በስልክ ቁጥር ደውሎ በዛ ቦታው እከሌን እፈልጋለሁ፣ በዚህ ሰዓት ማየት እፈልጋለሁ፣ እንደዚህ ስንል ያን ስልኩን ያነሱት ደግሞ ሪሰፕሽኒስቶቹ ደግሞ በዚህ ሰዓት ትችያለሽ፣ በዚህ ሰዓት አትችይም የሚሉና በትክክለኛው ሰዓት እና በትክክለኛው ይሰጡኝ ኮንፈርም አድርጌ በዛ በተባለው ቀን ይሄዳለሁ ማለት ነው። ኢዚ ቡኪንግ ኢዝ ሞር ዩኒቨርሳል ነው። አፖይንትመንት ቡክ ስናደርግ፣ አየር መንገድ ቲኬት ቡክ ስናደርግ፣ ሆቴል ቡክ ስናደርግ፣ ሌላውን ነገሮች ስናደርግ ቡኪንግን በጣም እንጠቀምበታለን። በነገራችን ላይ ቡክ መጽሐፍ ነው እና በሌላ መንገድ ደግሞ ቡኪንግ ማለት ደግሞ ለአንድ ነገር ሄደን ያንን ነገር ቦታ ስናስይዘው ቡኪንግ እንለዋለን ማለት ነው። እና እንየው በትክክለኛው ወርዶች እና በትክክለኛው መንገድ አንድ ነገር ስንናገር it's not in English or in Amharic, it is any language አድማጫችን በቀላሉ ይገባዋል። እኛም ሳንነጋገር ሳንምታታ ሐሳባችንን እንገልጻለን። ለኛም ይቀለናል፣ ለሰሚያችንም ይቀለናል ማለት ነው። ይሄ ጀነራል አይዲያ እንዲኖራችሁ ነው። ሪዘርቬሽን እና ቡኪንግ ኦልሞስት ዘ ሴም ናቸው። በጣም የተወሰነና ትንሽ ነው ዲፍረንስ ያላቸው እና ቡኪንግንም ሪዘርቬሽንም ለአንድ ጉዳይ እንጠቀማለን። ልዩነቶቹ ደግሞ በጣም የጠበቡ ናቸው። ግን this is education to put you in the right place, to guide you in the right ways, so that I have to tell you all that subtle difference between reservation and booking. Okay, let's do it. What is the difference between reservation and booking? አሁን reservation እና booking ደግሞ ወደ እሱ እንሄዳለን። A reservation is an assignment for a seat or a ticket to be paid for the use of a particular person ይለዋል እንግሊዘኛው። በአማርኛ ልበላችሁ እና ሪዘርቬሽን ማለት አሬንጅመንት ነው። ለምሳሌ የሆቴል ማደር ስትፈልጉ ሪሴፕሽን ሆቴሉ ጋር ደውላችሁ ሪዘርቭ ታደርጋላችሁ። እሱ ሪዘርቬሽን ነው። ከዛ ያለውን ክፍል ያለውን ሆቴል በሙሉ ኢንፎርሜሽኑን ስንት እንደሆነ እንዴት ፖዚሽኑ የቱ ጋር አቀማመጡ እንደሆነ ቪው እንደሆነ እየረቀቀ ሲሄድ በዛ ሪዘርቬሽን ታደርጋላችሁ። ከዛ ኮንፈርም ያደርጉና ኮንፈርሜሽን ያሰጧችኋል። በስልክም ይሰጧችኋል፣ በቴክስትም ይሰጧችኋል፣ ወይ ኢሜል ያደርጉላችኋል፣ ወይም በቃ ብራም ይዘንላችኋል። በዚህ ሰዓት በዚህ ቀን በዚህ ሰዓት መታችሁ ክፍላችሁን ያዙ ተብሎ
ቁልፉ ሬዲ ሆኖ ይጠብቃቸዋል ተብለን ኮንፈርሜሽን ይሰጠናል። ያ ሪዘርቬሽን ነው እና እንግዲህ እሱም ያው ለሰዎች ነው። ቡኪንግ ደግሞ a booking is an arrangement to reserve a seat, room, entertain or a game or a stadium, wherever. እሱ ደግሞ ምንድነው? ቡኪንግ ደግሞ ፕሮሰስ ሊሆን ይችላል። ቅድም ምን አልኳችሁ? ቡኪንግ እና ሪዘርቬሽን በጣም ሳትል ዲፍረንት ወይም በጣም ያነሰ ዲፍረንስ ነው ያለው አልኳችሁ። እና ቡኪንግ I would like to make a booking to reserve a hotel, to reserve a restaurant seat. ብዬስል ያ ቡኪንጉ ፕሮሰስ ይሆናል። Please book for me a reservation. Please book for me the hotel room. Please book me for a ticket. አሁን ያ ፕሮሰስ ነው ቡኪንግ እና ሪዘርቬሽን ያ ሪዘርቭድ የሚሆነው ነው። ቡኪንግ ደግሞ ፕሮሰሱ ነው። እዚህ ላይ ቅድም እንደሰጠኋችሁ እዚህ ላይ እንደምታዩት a reservation is an arrangement for a seat or a ticket to be kept for the use of particular person ሲሆን a booking is an arrangement to reserve a seat, room or anywhere, anything else እና በዚህ መልኩ እናየዋለን ማለት ነው። ለአይዲያው እንዲሆናችሁ ነው እንጂ ሪዘርቬሽንም ቡኪንግም ብዙ ዲፍረንስ የለው። አሁን ለምሳሌ ሬስቶራንት ስትደውሉ ወይ ሆቴል ስትደውሉ ወይም አየር መንገድ ሆቴል ሬስቶራንት ስትደውሉ ወይም ደግሞ ዎኪን አድርጋችሁ ስትሄዱ do you have a reservation ይሏችኋል። do you make a reservation? አብዛኞቹ ብዙ ሆቴሎች ያለ ሪዘርቬሽን እንዳውም እዚህ ስቴስ በጣም ትልቅ ሆቴሎች ካለ ሪዘርቬሽን ሰው አይቀበሉም። እና ምን ትላላችሁ? ያ ምንድን ኢን ሆቴል ነው ሪዘርቬሽን አላችኋል ወይ? ኢን አድቫንስ ቡክ አድርጋችኋል ወይ? did you make a booking to reserve a room? ሆቴል ከደወላችሁ did you make a booking to reserve a seat? ሬስቶራንት ከደወላችሁ እና በዚህ መልኩ ሲጠይቋችሁ yes I have a reservation for a double room, yes I have a reservation a table for two ብላችሁ ትላላችሁ ማለት ነው። ቀድማችሁ ሪዘርቭ ካደረጋችሁ ማለት ነው። ለምሳሌ ኤርላይንስ ደውላችሁ ቲኬት ስትፈልጉ ሪዘርቬሽን ሲያውሉ የምትሉት I would like to make a booking to fly to Addis in certain time, in certain days, in certain blah blah ብላችሁ ትቀጥላላችሁ ማለት ነው። ከዛ ደግሞ ምን ታደርጋላችሁ? ለምሳሌ ስፔሲፊክ ሲት ከፈለጋችሁ፣ ለምሳሌ ዊንዶ ሲት ከፈለጋችሁ፣ ሚድል ሲት ከፈለጋችሁ፣ አይል ሲት ከፈለጋችሁ I would like to reserve a window seat ትላላችሁ ማለት ነው። አሁን you made a booking to your airline's ticket and you made reservation for window seat. All right. This is the right way. አሁን በሚቀጥለው ሳምንት ቀጥታ ስፔሲፊክሊ ንግግር ስለሆነ የምንነጋገረው እነዚህን አጥኗቸው እና እነዚህ ወርድ ባይ ወርድ ማወቅ የለባችሁ ግን ፋሚሊየር ሁኑ እና በምንነጋገርበት ጊዜ የተማርነው ሁሉ ያጠናነው ሁሉ ከች ያለ አይመጣልንም። እንዳልኳችሁ ፕራክቲስ ሜክስ ዩ ፐርፌክት እና እኔ ማስተምራችሁ ሁሉ ከጓደኞቻችሁ ጋር አብራችሁ ከሚሰሩት ጋር እንደ ቀልድ እያደረጋችሁ ያንን ተነጋገሩ። አሁን አፖይንትመንት ቡኪንግ ኤንድ ሪዘርቬሽንን በአጭሩ ገልጬላችኋለሁ። በሚቀጥለው ሳምንት በቀጥታ ንግግር ነው የምንነጋገረው። በሪል ላይፍ ላይ ሄደን ቡክ እናደርጋለን፣ አፖይንትመንት እንይዛለን፣ ሪዘርቬሽን እንይዛለን። እሱ ደግሞ አብረን ሰሚና ተናጋሪና ሰሚ ሆኜ በተቻለ መጠን ቀለል አድርጌ አመጣላችኋለሁ ማለት ነው። እንግዲህ አሁን አፖይንትመንት ሪዘርቬሽን እና ቡኪንግን በጣም አንደርስታንድ እንዳደረጋችሁ ነው የምገምተው። እና አሁን ኮንፈርሜሽን ደግሞ ስፔሊንጉ CONFIRMATION ነው። ምክንያቱም ኮንፈርሜሽን የሚል ደግሞ CONFORM አለ፣ እሱ ሌላ ትርጉም ነው ያለው። ይሄ ግን ኮንፈርሜሽን ማለት your reservation has been confirmed።
confirmation ይሄኛው CONFIRMATION እሱ ምንድነው መረጋገጥ ነው። ሪዘርቬሽናችሁ ቡኪንጋችሁ አፖይንትመንታችሁ ተረጋግጧል በተሳለው ቦታ በተደረገው ቦታ በፈለጋችሁት ቦታ ያንን ሰርቪስ ታገኛላችሁ ቲኬታችሁን ታገኛላችሁ ሪዘርቬሽኑ መቀመጫችሁን ታገኛላችሁ ያ confirmation ይባላል we have to get a confirmation a person who helps us to book to reserve or to make an appointment okay you have to get confirmation whatever when you made a booking reservation and appointment እና እሱ confirmation ሁልጊዜ ያስፈልጋችኋል ማለት ነው አራተኛው ደግሞ cancellation አንድ ነገር ሪዘርቭ አድርገን ያ ሪዘርቭ ያደረግነው either we cancel the reservation or the providers would make a cancellation normally when they do cancellation our providers they will let us know in advance in general cancellation means your previous booking or reservation has been cancelled either by a customer or by providers ይሄ ምንድነው የሚለው cancellation ቀደም ብለን ቡክ ያደረግነው አፖይንትመንት ያደረግነው ሪዘርቭ ያደረግነው ጉዳይ has been cancelled ተሰርዟል either by the customer በፐርሰን ራሱ ባለቤቱ ኮንፈርም ያደረገው ሰው or by providers ወይም ደግሞ በዛ ኮንፈርም ለምሳሌ አየር መንገድ ቲኬት ገዝተን ኮንፈርም አድርገን ካበቃን በኋላ by any reason cancel ሲያደርጉት they will let us know they will notify us oh, sorry mistake is your flight has been cancelled ብለው ኢንፎርም ያደርጉናል or any ticket ቆርጬ ኮንፈርሜሽን ካገኘ በኋላ by any means ያንን ትሪፕ ማድረግ ካልቻልኩኝ I have to inform the airlines ያ ጉዞ ከመጀመሩ በፊት ቀድመን እናገራለን ያ ምንድነው cancellation ነው አሁን የዛሬን ፕሮግራሜን ቡኪንግ ሪዘርቬሽን አፖይንትመንት ኮንፈርሜሽን እና ካንሰሌሽንን አውቀናል ማለት ነው በሚቀጥለው ሳምንት ንግግር ስንጀምር የእናቴ መቀነት አደናቀፈኝ ብሎ ነገር የለም I assumed you knew everything እኔ አስተምሬያለሁ እናንተ ደጋግማችሁ ማየትና ማወቅ እንግዲህ ደግሞ it is up to you okay ውድ የተከበራችሁ የተወደዳችሁ የፕሮግራም ተከታታዮች እንግዲህ ዛሬ ይሄን ያህል ኤክስፕሌን አድርጌላችኋለሁ የምታውቁትም ካላችሁ ኦኬ የማታውቁትም ካላችሁ ይሄን ነው የሚመስለው እንግዲህ እነዚህን ያስጠናዋችሁ እነዚህ ዛሬ ሰጥቷችሁ ወርዶች ከነ ሚኒንጋቸውና ከነ ሐሳባቸው በሚቀጥለው ፕሮግራማችን በዚህ ላይ ንግግር እናደርጋለን እስከዛው እንደተለመደው ሰናበታችሁ ፕሊዝ ሰብስክራይብ አድርጉልኝ እና ፕሮግራሚን ደግሞ ላላዩ ሰዎች ለሌላ ወገኖቻችሁ ሼር አድርጉ ከወደዳችሁትም እንደምትወዱት እርግጠኛ ነኝ ላይክ አድርጉልኝ ግን ሰብስክራይብ ኦኬ በተረፈ መልካም ጊዜ ለሁላችሁ በተመሳሳይ ፕሮግራም እስከምንገናኝ bye for now see you later